ሰሞኑን እንደ ኢትዮጵያ ፖለቲካ ጎልቶ ከሚነገሩ ከሚጠቀሱ ነገሮች አንዱ የቀድሞ የኦሮሞ ነጻነት ግንባር ከፍተኛ አመራር አባላት የነበሩት እና አቶ ሌንጮ ለታ እና ዶክተር ዲማንጎ እና አቶ ሌንጮ ባቲ እና ሌሎች በርካታ የኦሮሞ ኤሊቶችን ያቀፈ አንድ የኦሮሞ ዲሞክራቲክ ፍሮንት የሚባል ድርጅት ተመስርቶ በሰላማዊ ትግል ግላቸውን ለመቀጠር ወደ ኢትዮጵያ ለመግባት በዝግጅት ላይ እንዳሉ ይታወቃል። በ1984 እና 85 ዓመተ ምህረት የ40 ጉቡና የበደነው ጉዳዮች ይነሳሉ። በአብዛኛው ኦፒዲኦ ወይለፍን ተጠያቂ ያደርጋሉ። አንዱ አካል ሌላው ተጠያቂ ያደርጋል። ግልጽ የሆነ ነገር ሁሉም ይስማማበት ነገር ባይፈጠርም አንዱ ሌላው ተጠያቂ ያደረገበት ሁኔታ ነበር። እነዚህ ሰዎች በአመራር ነበሩ የዚህ ፖለቲካ ድርጅት ዛሬ በሰላማዊ መንገድ መጥተን ተጋላለን የሚሉት አመራሮች ሲያገር ሲመጡ ይሄ ልባት ባላገኘበት ሁኔታ ከባድ ፈተና ይገጥማቸው ነው። አጠቃላይ ኢትዮጵያ ውስጥ ያለው የሰላማዊ ትግል እንቅስቃሴ የናንተን ጨምሮ ያለው አጠቃላይ አብዛኛው አሁን የፖለቲካ ምህዳሩ መጥበብ የተለያዩ ነገሮች ይነሳሉ። ከዛ አንፃር የነዚህ ሰዎች ወደ ሀገር ቤት መግባት እርሶ በግል ወጥ እንዴት ነው የሚተናገሩት? ኦኬ ይሄ ችግር አይገጥማቸውም ወይ ማለት የሚለው ምናልባት ያደግ ነው መመለስ ያለበት። በነገርህ ላይ ጉዳዩን በደንብ አልተከታተልኩትም። በወሬ ደረጃ ሰምቻለሁ እና ዝርዝር የሆነ መረጃ የለኝም። በእርግጥ የተባለው ነገር እውነት ከሆነ እና አሁን ባልከው መልኩ የሚመጡ ከሆነ እኔ መጥፎ ነገር ነው ብዬ አላምንም። አንደኛ ወደ ኋላ ሄዶ ሂሳብ የማወራረድ ጉዳይ ጠቃሚ አይመስለኝም። እሱ ብዙ ጣጣ ውስጥ ነው የሚያስገባል። ግን እነዚህ ሰዎች በነገር ላይ ይሄ ችግር ከተፈጠረ በኋላ ችግሩ በፓርላማ ቀርቦ ውይይት ከተደረገበት በኋላ ለዚህ ጉዳይ ከሌላው ተጠያቂውም ከተባለ በኋላ እኮ ነው እነዚህ ሰዎች በኤርፖርት የተሸኙት አይደል እንዴ? ታዲያ አሁን በኤርፖርት ቢመጡ ምንድን ነው ችግሩ? ጥፋተኛ ናቸው፣ ወንጀለኞች ናቸው ተብሎ ከታመነ ያኔም እርምጃ መውሰድ ነበረበት። ከዛ አንጻር አይመስለኝም። ግን ዞሮ ዞሮ እኔ አይደለሁም ይሄን ለመልስ የምችለው ኢህአዴግ ነው የሚያውቀው። ግን ከፖለቲካ አንፃር ሪሊ ምንድነው እንደምታውቃል እነቱን ለመናገር ይሄ ነው ተዋቋም የነዚህ ሰዎች ብቻ ሳይሆን የሆነ ጋር አቋም ቢሆን ይበለጥ የሚያስደስት ነበር። በሆነ አጋጣሚ ዶክተር ዲማነጎን አቃቸዋለሁ። እንግዲህ ብለንም ተነጋግረናል። በጣም ነው ኢምፕረስድ የሆንኩት። በጣም ቀና አመለካከት ያላቸው ለሀገርም የሚጠቅም የፖለቲካ አስተሳሰብ ያላቸው ሰው መሆናቸውን አቃለሁ። አቶ ሌንጮን በቅርበት አላቃቸው፣ የሚጽፋቸውን ነገሮች አነባለሁ። የእሳቸው ወዳጆች የሆኑ የኔ ወዳጆች የሆኑ ሰዎችም እንደሚነግሩኝ ካለው ነባራዊ ሁኔታ አዳዲስ አስተሳሰቦችን የማመንጨት አዳዲስ አስተሳሰቦችን የመቀበል ባህሪ ያላቸው ሰው እንደሆነ አምናለሁ፣ ሰማለሁ። ስለዚህ እነዚህ ሰዎች በሰላማዊ ትግል አቋማችን እናራምዳለን ብለው ወደ ኢትዮጵያ ቢመጡ እኔ ለኢትዮጵያ ፖለቲካ አንድ ተጨማሪ እድገት ነው ብዬ ነው የማምነው፣ ጠቃሚ ነው ብዬ ነው የማምነው። ስለዚህ በበጎ ቢታይ ነው ጥሩ ነው ብዬ የማስበው። ቅድም እንዳልኩ መረጃው የለኝም። ግን አንዳንድ ጊዜ እንዲህ አይነት ነገር ሲመጣ በተለይ ውጭ ሀገር ያሉ የፖለቲካ ድርጅቶች ምን ሊሉ እንደሚችሉ ገምታለሁ። ከጀርባ ሞቲቭን ጥያቄ ውስጥ ያስገቡታል። የተለያየ የሚቀባባው ነገር ሊኖር ይችላል። ያ የሚጠቅም አይመስለኝም። በትክክል እነዚህ ሰዎች ወደዚህ አይነት አቋም ከደረሱና ኢትዮጵያ ውስጥ አቋማችንን በሰላማዊ መንገድ እናራምዳለን ብለው የሚመጡ ከሆነ ወደፊት ምን ሊያደርጉ ይችላሉ፣ አቅጣጫቸው ምን ሊመስል ይችላል የሚለውን ከአሁኑ ማወቅ ባይቻልም እኔ በበጎነት መታየት ያለበት ነው የሚመስለኝ። ለመድሎት የተሰኘ አንድ መጽሐፍ ጽፏል ከአምስት ዓመት በፊት። ያው በርካታ ሰዎች ለዚህ መጽሐፍ በጣም አወታ የሆነ አመለካከት አላቸው። እኔ በግሌ ያገኘኋቸው ሰዎች በመጽሐፉ ላይ በርካታ ነገሮች ተጠቅሰዋል። ለምሳሌ በብሔራዊ መዝሙር፣ በባንዲራ ጉዳይ፣ እንዲሁም በአንዳንድ የህገ መንግስቱ አንቀጾች ላይ ናሽናል ኮንሰንሰስ እንዳይኖር እንዲህ አይነት እንቅፋቶች እንዳሉ የተጠቀሱበት አጋጣሚ አለ። መጀመሪያ መጽሐፉን ለመጻፍ በዛ መልኩ መጽሐፉን ለመጻፍ ምን ነበር መነሻ የሆኑት? ሁለተኛ እነዚህ ነገሮች ከምን አንጻር እንደሆነ ትችል ያብራሩ ይችላሉ? ያው እንግዲህ እንዳየው መጽሐፉ
ፖለቲካ ኢኮኖሚያዊ እና ከፖለቲካና ከኢኮኖሚ ጋር ተያያዥነት ባላቸው ማህበራዊ ጉዳዮች ላይ ትኩረት የሚያደርግ ነው እና በዋናነት ደግሞ በኢትዮጵያ የፖለቲካ መድረክ አከራካሪ የሆኑ ጉዳዮች ላይ ነው ትኩረት የሚያደርገው። መጽሐፉን ብዙ ሰዎች አንብበውታል ብዬ አምናለሁ። ሁለት ጊዜ ታትሟል። ሶስተኛ ጊዜ ለማሳተም እያሰብኩ ነው። አንዱ ትልቁ ነገር ደግሞ አሁን በዩኒቨርሲቲ ደረጃ ለመመረቂያነት በሚጻፉ ቴሲሶች በጣም በከፍተኛ ደረጃ ሳይት የሚደረግ መጽሐፍ ሆኗል። ይሄ ትልቅ ነገር ነው። ይሄ የሚያሳየው ብዙ ዩኒቨርሲቲ ተማሪዎች እየተጠቀሙበት ነው፣ እያነበቡት ነው። የኔ ማንድ ትልቁ አላማ እሱ ነበር። በነገር ላይ ከመጽሐፉም እየተነሱ አንዳንድ ጊዜ በጣም የጊዜ እጥረትም እየተፈጠረብኝ ነው። ዩኒቨርሲቲ የሚመረቁ ልጆች ለመጠየቅ እንድሰጣቸው በጣም ከፍተኛ ጥያቄ ነው የሚያቀርቡልኝ። እና አከራካሪ የሆኑ ጉዳዮች ላይ ይሄ ሶስተኛ አማራጭ የምንለው አስተሳሰብ ምን ማለት እንደሆነ ለማሳየት የተሞከረበት መጽሐፍ ነው። በአዎንታዊ መልኩ የሚያዩት ብዙ ሰዎች አሉ፣ የሚነቅፉ ብዙ ሰዎች አሉ። ከሚነቅፉት ሰዎች ውስጥ ብዙዎቹ ያነበቡት አይደሉም፣ እንዲሁ ልደቱ የጻፈው መጽሐፍ ስለሆነ ብቻ። የሚጠሉት አሉ። አንብበው ቢጠሉ ጥሩ ነበረ፣ ግን ያው እሱ የነካውን ነገር ሁሉ መጥላት አለብን ብሎ የሚያምን ሰዎች ስለሆኑ ምንም ማድረግ አይቻልም። እና የተጻፉበት ዋናው ምክንያት ቅድም እንዳልኩ ፖለቲካችን የጉዳዮች ፖለቲካ መሆን አልቻለም። የግል የሀገር የህዝብ የጥቅም ፖለቲካ መሆን አልቻለም። እና በአብዛኛው ፖለቲካችን ያሉባልታ ያሉሻሉሽ ፖለቲካ፣ የጥላቻና የማፍቀርና የመጥላት ፖለቲካ ስለሆነ ኢሹዎች ላይ ጉዳዮች ላይ ትኩረት እንዲያደርግ አጀንዳዎች ላይ ትኩረት እንዲያደርግ አስተዋጽኦ ለማበረከት ተብሎ የተጻፈ መጽሐፍ ነው። ስለዚህ በዛ በኩል የራሱን ድርሻ እያበረከተ ነው ብዬ አምናለሁ። እንግዲህ የተጻፈበት ምክንያት ይኸው ነው፣ ሌላ አይደለም። ምናልባት ሀገራችን ውስጥ ያሉ ፕሬሶች ለዚህ አይነቱ ጉዳይ ብዙ ትኩረት ስለማይሰጡ ነው እንጂ የበለጠ ብዙ ህዝብ እዛ ውስጥ ያሉ ሀሳቦችን እንዲከራከርባቸው እንዲወያይባቸው በማድረግ ረገድ ብዙ እድል ሊፈጥሩ ይችሉ ነበር። ይሄ ሲሆን ብዙም አላይ። የሚገርምህ በትችትም ደረጃ መጽሐፉን ጠለቅ አድርጎ አንብቦ እስካሁን የተቸ ሰው አላየሁ። እንደዛም ይፈጥራል ብዬ አስቤ ነበረ። ቅድም እንዳልኩ አንዳንዶቹ የሚተቹት ሰዎች መጽሐፉ ሳያነቡ ነው የሚተቹት። አንድ ታዋቂ የፖለቲካ መሪ አንድ ጋዜጣም ላይ ተጠይቀው ይህኑ ሲሉ ሰምቻለሁ፣ የተወለደት መጽሐፍ አንብበውታል ወይ አሏቸው። አላነበብኩትም ግን መተቸት ያለበት መጽሐፍ ነው አሉ። እና እንዲህ አይነት አስተሳሰብ አለ በጣም። እና ቅድም ካልኩ የፖለቲካ ባህላችን ጋር የተያያዘ ነው። ዞሮ ዞሮ መጽሐፉ አሁን ገበያ ላይ ኦልሞስት የለም፣ አልቋል። ሶስተኛ ጊዜ ለማሳተም እየሞከርኩ ነው። እንግዲህ ከተሳካልኝ ምናልባት እስከ ስድስት ወር ጊዜ ድረስ ላሳትመው ይችላሉ ብዬ አስባለሁ። መልካም። አቶ መለስ ከዚህ ዓለም ሲለዩ ሰው ትምህርት ላይ እንደነበሩ አውቃለሁ። እና በወቅቱ አንድ ቃለ መጠይቅ እንደውም ሰጥተው ነበር፣ ብገኝና ቀብር ላይ መቅበር እድል ባገኝ የሚል ነገር ነበር። የአቶ መለስን ህልፈት ተከትሎ በርካታ የሀገራችን ልሂቃንና በርካታ የፖለቲካ ፓርቲ አመራሮች አዲስ ምዕራፍ ሊፈጠር ይችላል የእሳቸውን ህልፈት ተከትሎ፣ አንደኛ ኢህአዴግ ተጠናክሮ አይቀጥልም፣ ተጠናክሮ አለመቀጠሉ ሌላ እድል ይፈጥራል፣ ተቃዋሚዎች በተወሰነ መልኩ ቦታ እንዲኖራቸው ሊያደርግ ይችላል የሚሉ በርካታ ትንታኔዎች ይሰጡ ነበር በወቅቱና እርስዎ እንዴት ገመገቡት? አቶ መለስ ከሞቱ በኋላ ያለችው ኢትዮጵያ በእርግጥ በወቅቱ እንደዚህ አይነት አስተያየት ከሚሰጡ ሰዎች ጋር ሲጋራል ወይ? አሁን ካየኋቸው ተጨባጭ ነገሮች አንጻር አጠቃላይ እንዴት ገመገቡት? እንዳልከው እንግዲህ አስተያየቴን በአንዳንድ መገናኛ ብዙሃን ለመግለጽ ሞክሬ ያለው። የሚገርመው ግን መድሎት ላይ ስለሳቸውም ያለኝን አመለካከት ጽፌዋለሁ። በነገር ላይ ጥያቄ አንስቼው ነበር ማለት ነው ቅድም። ይሄ
አንዳንድ ለብሔራዊ መግባባት እንቅፋት የሚሆኑ ከብሔራዊ መዝሙር ከሰንደቅ ዓላማ ጋር የተያያዙ ጉዳዮች መጻፍ ለምን አስፈልገ ያልከኝ ነበር። ለኛ ጥቃቅን የሚመስሉን ግን የገዘፈ ፖለቲካ የሚሆኑ ጉዳዮች አሉ ሳናቃቸው። አሁን ይሄ መንግስት ስላመጣው ብቻ የኢትዮጵያ ህዝብ መዝሙር የወቅቱ ብዙ የሚጠሉ ሰዎች ነበሩ። እስከ ቅርብ ጊዜ ድረስ ስቴዲየም ውስጥ ይሄ መዝሙር አይዘመርም ነበር። ግን መዝሙሩን በደንብ አድርገህ እንዲህ ቁጭ አድርገህ ስታነበው በጣም ቆንጆ መዝሙር ነው። ምንም የምታወጣለት ጉድለት ያለበት መዝሙር አይደለም። እና ግን በቃ ይሄ ስርዓት ጥሩ ነገር አያመጣም ብሎ በመደምደም እንደዛ አድርጎ የማሰብ ጉዳይ ነበር። ሰንደቅ ዓላማው ምን እንደዛው አረንጓዴ ቢጫ ቀይ ብቻ ቢሆን እኔ ምርጫዬ ነው ደስ ይለኛል። ካልሆነና ደግሞ የብሔር ብሔረሰቦችን እኩልነት እንዲወክል ተብሎ ኮከብ ይቀመጥ ኮከብ መጥፎ ነገር አይደለም። ምንም የሚያመጣው ጉዳት የለም። ይሄን የልዩነት ማዕከል አድርጎ በዚህ ጉዳይ ላይ መቃረንም ትክክል አይመስለኝም። ብዙ ልንቃረንበት የምንችል ልንወያይበት የምንችል አጀንዳ አለ። እኒህ ነገሮች ያሳስቡኝ ስለነበረ ነው እነዛን ነገሮች ትኩረት ሰጥቼ የጻፍኳቸው። እና በዚህ ረገድም ብዙ ለውጥ አይቻለሁ። ዛሬ የኢትዮጵያ ሰንደቅ ዓላማ ላይ ብዙ ችግር እያየሁ አይደለም። ሁሉም ሰው ኮከቡ ያለበት ሰንደቅ ዓላማ ሲያውለበልብ ነው የማየው። ስርዓቱንም የማይደግፍ ማለት ነው። ለኢህአዴግ ተቃዋሚ የሚሆነው ይዘዋል። የኢትዮጵያ ህዝብ መዝሙር ዛሬ ስቴዲየም ውስጥ ብትገባ ሁሉም ሰው ሲዘምረው ታያለህ። ይሄ ተገቢ ይመስለኛል። አቶ መለስን በሚመለከት በመሞታቸው አዝኛለሁ። አንድ ግለሰብ እንደገለሰ ብቻ የማያቸው ሰው አይደሉም። ድርጅትን አገርን ለዚህ ያህል ረጅም ጊዜ የመሩ ሰው ናቸው። የራሳቸው ጠንካራ ደካማ ጎን አላቸው። ይሄ ሰውዬ በህይወት ኖረው እቺ ሀገር ወደ በጎ አቅጣጫ እንድትሄድ የራሳቸውን አስተዋጽኦ የበለጠ የሚያበረክቱበት እድል ቢያገኙ መርጥ ነበር። መሞታቸው የሚያስደስት አይደለም፣ የሚያስከፋ ነው። እንደሰውም ደግሞ የራሳቸው ትዳር ያላቸው ልጆች ያሏቸው ሰው ናቸው። ስለዚህ መሞታቸው በጣም ያሳዘነኝ። ከዛም ውጭ ደግሞ ስልጣን ከያዙ በኋላ በሂደት እያሳዩቸው የመጡ የአስተሳሰብ ለውጦች የበለጠ እየተጠናከሩ ቢቀጥሉ እነዚ አስተሳሰቦች ለሀገርም ይጠቅማሉ የሚል እምነት ነበር። ሰውየው በስልጣን ላይ ረዥም ጊዜ ከቆዩ በኋላ ከስልጣን ጥም ወጥተው ለሀገር እና ለህዝብ ለታሪክ ሌጋሲ ትቶ ለማለፍ የሚሞክሩበት ጊዜ ነበር ብዬ አስባለሁ የወደፊቱ ጊዜ። ስለዚህ ያን እድል ያጡበት ሁኔታ የተፈጠረ ነው የሚመስለኝ። የእሳቸው መሞት ኢህአዴግ ውስጥ ምን ሊፈጥር ይችላል? አሁን ካልኩህ ሁኔታ አንጻር እሳቸው ካሳለፉት ሂደትና ወደፊት ሊይዙት ከሚችሉት አቅጣጫ አንጻር እንደ ግል ግምቴ ኢህአዴግ በስልጣን ላይ እስካለ ድረስ እሳቸው ቀጥሎ ቢሆኑ ኖሮ ይመረጣል ብዬ አስባለሁ። አሁን ከእሳቸው ሞት በኋላ እየሆነ ያለውን በእርግጠኝነት መናገር ከባድ ነው። ለእኔ አይደለም ለኢህአዴግ አባላትም ከባድ ይመስለኛል። የፓወር ሴንተሩ የት እንዳለ ለእኛ ብቻ ሳይሆን ለራሱ ለኢህአዴግ አባላትም ግልጽ ያልሆነበት ሁኔታ ነው ያለው። የፓወር ሴንተር የት እንደሆነ ባልታወቀበት ሁኔታ አዳዲስ ለውጦችን ለማምጣት አስቸጋሪ ነው የሚሆነው። እና ስርዓቱ እንደ ስርዓት ወይም ድርጅቱ እንደ ድርጅት የፓወር ኮንሶሊዴሽን ፕሮሰስ ውስጥ የሚገባበት ሁኔታ ነው የሚፈጠረው። ይሄ ፕሮሰስ ኢህአዴግ ውስጥ አሁን ያለ ይመስለኛል። ይሄ ፕሮሰስ ደግሞ አጭር አይሆንም። የፓወር ሴንተሩ በግለሰብ ወይም በድርጅት ደረጃ ጎልቶ አንድ ቦታ ላይ ለመታየት የራሱ የሆነ ሂደት ይጠይቃል። አቶ መለስ ከመሞታቸው በፊት የነበራቸው ተቀባይነት፣ ተሰሚነት በድርጅቱ ውስጥ ዝም ብሎ በቀላሉ የተገኘ አይደለም። ከብዙ ዓመት ሂደት በኋላ የተገኘ ነው። አቶ መለስ በዛ ደረጃ ተሰሚነት ኖሯቸው በድርጅቱ ውስጥ ጉልበታም ሆነው የወጡት ከህወሓት መከፋፈል በኋላ ነው። ከዛ በፊት እንደ መንግስትም እንደ ድርጅትም መሪ በነበሩበት ሰዓት ያ ጉልበት አቅም አልነበራቸው። ስለዚህ በዛ ደረጃ ፓወሩ ተጠናክሮ እስከሚወጣ ድረስ አገሪቱ ውስጥ ሊመጡ ይችሉ የነበሩ የሪፎርሞች ዲሞክራሲያዊ ስርዓቱን ሊያጠናክሩ የሚችሉ እድሎች የበለጠ እየጠበቡ የሚመጡበት ሁኔታ ይኖራል ብዬ ነው የማስበው።
እርግጠኛ መሆን ባይቻልም እያየን ያለ ነው ይሄ። ስለዚህ ይሄን ሁኔታ መከታተል ነው የሚያስፈልገው። በእርግጠኝነት መናገር አይቻልም። ፓወር ሴንተሩ የት እንዳለ ለሁላችንም ግራ የሚያጋባ ነው። መቼ ኮንሶሊዴት አድርጎ እንደሚወጣም ማወቅ ከባድ ነው። ስለዚህ ይሄ ሂደት ለማንኛውም ህብረተሰብ መከታተለው ነው የሚሆነው። በኔ እምነት ግን ኢህአዴግ በስልጣን ላይ እስከቀጠለ ድረስ የእሳቸው መቀጠል ይሻል ነበር ብዬ አምናለሁ። ይሄን ብዙ ሰው እንደማይደግፍ አውቃለሁ። እያልኩ ያለሁት ኢህአዴግ በስልጣን ላይ እስካለ ድረስ ነው። እኔ ግን ካለኝ የራሴ ተመክሮ ፓርላማ ውስጥ ሆኜ ሂደቶችን በጥልቀት በመከታተል ካለኝ መረዳት አቶ መለስ ከዚህ በኋላ ትሬት የሚሆኑት ለራሱ ለኢህአዴግ ነበር እንጂ ለኢትዮጵያ ይሆናል ብዬ አላምንም። መሪዎች ስልጣን ከመያዛቸው በፊትና ስልጣን ሲይዙ የትኛውም አይነት አመለካከት ሊኖራቸው ይችላል። አንድ ጊዜ ስልጣን ከያዙ በኋላ ግን በኢትዮጵያ ታሪክ እንዳየነው ለሀገር አንድነት ለሀገር ጥቅም ሲዋትቱ ነው የሚሞቱት። ስለዚህ ያን ሂደት አጠናዋል ብዬ ነው የማስበው። ወዴት እንሄዳለን? የአፍሪካ ፖለቲካ ነው፣ ከአፍሪካም የኢትዮጵያ ፖለቲካ ነው። በእርግጠኝነት መተንበይ አይቻልም። እንግዲህ የወደፊቱ ማየት ነው ይሻል። እንደው ለየት ያለ ትውስታ ይኖርዎታል ከአቶ መለስ ጋር? በተለይ የፓርላማ አባል በነበረበት ጊዜ አንዳንድ መጋጠሚያዎች ሊኖሩ ይችላሉ ብዬ አስባለሁ። በተለይ ሁኔታ የምትገናኙበት አጋጣሚ ሊኖር ይችላል። ምን ለየት ያለ ነገር ያስታውሳሉ? ወይ በግል ሆነ አጋጣሚ ተገናኝታችሁ ለማውራት ድል ካገኛችሁ? በግል ብቻዬን ያገኘኋቸው አጋጣሚ የለም ለመነጋገር ማለት ነው። ሁለት ጊዜ ግን ከሌሎች የፓርቲያችን አመራሮች ጋር ቢሮአቸው ውስጥ አግኝተን አነጋግረናቸዋል። ፓርላማ በነበርንበት ጊዜ ማለት ነው። አቶ መለስ ቀላል ሰው አይደለም። በነዛ ሂደቶችም ይሄን የተረዳሁት እና ታቀርበው የምትፈልገውን ሐሳብ ልጠይቀው የምትፈልገውን ጥያቄ አስቀድሞ የመተንበይና ያን አስቀድሞ ከጅህ የማስጣል ችሎታ አላቸው። እና እኔና ሌሎች የፓርቲ አመራሮች ማስተዋሻ ይዘን ይሄን ማፋጠጥ አለብን፣ ይሄን መጠየቅ አለብን፣ ቻሌንጅ ልናደርጋቸው ይገባል ብለን ስንገባ አስቀድመው እናዳምጠው የምንፈልገውን ነገር ተናግረው የምንናገረውን ነገር ያሳጥም ሁኔታ አስታውሳለሁ። እና ብልጥ ናቸው በጣም። ይሄ አንድ አርት ይመስለኛል፣ አንድ ጥበብ ይመስለኛል። ፓርላማ ላይ ሲናገሩ ተመለስ ሌላ ሰው ናቸው፣ ድርጅታቸው ውስጥ ሲናገሩ ሌላ ሰው ናቸው፣ ጥበብ ባለ መድረክ ሲያገኙ ደግሞ ሌላ ሰው ናቸው። በነገር ላይ በጣም ይቀልዳሉ፣ ይጫወታሉ፣ ተግባቢ ናቸው። በመድረክ ስታያቸው ግን እንደዛ አይነት ሰው አይመስሉም። ይሄን አይቻለሁ። አንድ ሁለት አጋጣሚ እንዲሁ በመድረክ ደግሞ እንዲሁ አግኝቻቸው በጣም አንዳንድ ከልቤም ፍንትው ብዬ እንድስቅ ቀልድ የቀለዱኝም ሁኔታ አስታውሳለሁ። ቀልዱ ምን እንደሆነ ባልነግርህም እና በጣም ውስብስብ የሆነ ፐርሰናሊቲ ያላቸው ሰው ናቸው። ይሄን አይቻለሁ። ቀላል የሚባል እውቀት አይደለም ያላቸው። ይሄ የሚካድ አይደለም፣ ብዙ ሰው የሚመሰክርላቸው ነው። ግን በእኔ እምነት እንደ አንድ የፖለቲካ ሰው የራሳቸው ድክመቶች አሏቸው ብዬ አምናለሁ። ለኢትዮጵያ የበለጠ ሊያበረክቷቸውና ሊሰሯቸው ሲችሉ ሳይሰሯቸው ያለፉ ጉዳዮች አሉ ብዬ አምናለሁ። ሰርቷቸዋል ብዬ የማምነው ታሪካዊ ስህተቶችም አሉ ብዬ አምናለሁ። በዛ መጠን ደግሞ በተለይ በኢኮኖሚ ረገድ፣ በማህበራዊ ጉዳይ ረገድ አሁን ሀገራችን ውስጥ እየታየ ካለው ለውጥ አንጻር ደግሞ የማይናቅ በጎ ድርሻ ምናልባትም ወደፊት እያወደስ ነው ልንቀጥለው የሚገባ ተግባርን ፈጽመዋል ብዬ አምናለሁ። ስለዚህ እንደ ማንኛውም በማንኛውም ዘመን እንደነበረ መሪ የራሳቸው ጠንካራና ደካማ ጎን አላቸው ብዬ አምናለሁ። ግን ሪሊ በዛ ወቅት በዛ መልኩ ህይወታቸው ባያልፍ ደስ ይለኝ ነበረ። መልካም። እንግዲህ አንድ የመጨረሻ ጥያቄ ላቅርብ። እንግዲህ
ዜና ያሉት ያው ተመልሶ መጥቷል አክቲቭሊ ፖለቲካ ላይ እንደሚሳተፉ በተለያዩ በሰጣቸው ቃለ ምልልሶች ለማየት ሞክራለሁና ከዚህ በኋላ ካንዳ ምት በኋላ ብቻ ከሄዳል ያገር ለምርጫው ምን ያህል ዝግጅት ያደረጋችሁ አጠቃላይ በምርጫውስ ተቃዋሚዎች ምን አይነት ምን ለየት ያለ ነገር ይኖራል በቀጣዩ ምርጫ እስከዛሬ ድረስ ከነበሩት ምርጫዎች እንደው ያሉት ሁኔታዎች ማለት ካቶ መለስ በኋላ ለመጀመሪያ ጊዜ የሚካሄድ ምርጫ እንደሆነ ከራሳችሁ ፓርቲ አንጻርም ሊሆን ይችላል ካሉ አጠቃላይ ሁኔታ አንጻርም ሊሆን ይችላል ምን ምን መለከት መስለውታል ለቀጣዩ እንግዲህ በፓርቲ ደረጃ ባለፈው መስከረም ላይ በተካሄደው ጉባኤያችን እንደሚመጣው ምርጫ በቂ ዝግጅት አቅምና ሁኔታ በፈቀደ መጠን ማለት ነው በቂ ዝግጅት መደረግ እንዳለበት ተወስኗል አሁን በስራ ላይ ያለው ስራ አስፈጻሚ ያን የማስፈጸም ኃላፊነት አለበት ዝርዝር ስራውን ብዙ ማላቀው ቀደም እንዳልኩ የዕለት ተዕለት እንቅስቃሴ ውስጥ ስለሌለው ማለት ነው ግን ይሄ ኃላፊነት በጉባኤ ተሰጥቷል አመራሩ ይሄን የማስፈጸም ኃላፊነት አለበት ይሄን እየሰራ ነው ምን አዲስ ነገር ይመጣል በዛ ምርጫ እኔ በጣም ኦፕቲሚስቲክ አይደለሁም በዛ ጉዳይ ላይ አሁን ቀደም እንዳልኩ ኢትዮጵያ ውስጥ የዲሞክራሲ መብት ተከብሯል የብዙሃን ፓርቲ አሰራር ተከብሯል የተጠበበ ምህዳር የለም ፓርቲዎች በነጻነት መንቀሳቀስ ይችላሉ ነጻና ፍትሃዊ ምርጫ ነው እስካሁንም የተካሄደው ወደፊትም የሚካሄደው የሚል አይነት አካሄድ ነው በኢህአዴግ አቅጣጫ እየሰማው ያለው የለም ችግሮች ነበሩብን ስህተቶች ነበሩ እነዚህ ስህተቶች ችግሮች መታረም አለባቸው እነዚህ መስተካከል አለባቸው ስለዚህ የሚመጣው ምርጫ ካለፉት ምርጫዎች የተሻለ ይሆናል በዚህ መንገድ የሚል ሁኔታ ላይ እንዳልኩ የዚህ የስልጣንን በማማርኛ ለመተካት በጣም ያስቸግራል ይሄ ፓወር ኮንሶሊዴሽን ፕሮሰሱ እንዲህ አይነት ነገር እንዳያደርጉ ያስገደዳቸው ይመስለኛል ስለዚህ ምንም የተለየ አዲስ ነገር እየሰማን አይደለም ግን እየተጠበቀ ነበር ስለዚህ ኢህአዴግ አሁን በያዘው አመለካከት ኢትዮጵያ ምንም በዲሞክራሲ አካሄድ ችግር የሌለባት ጉድለት የሌለባት አገር ነች የዓለም አቀፍ የሰብአዊ መብት ድርጅቶች የሚከሱን ሁሉ እኛን ጥላሸት ለመቀባት ነው ይሄ የክራይ ሰብሳቢዎች ወሬ ነው የሚለው ነገር ነው እስከቀጠለ ድረስ ካለፉት ምርጫዎች የተሻለ ምርጫ እና ያለም ብያ አላስብም ግን መታወቅ ያለበት ምርጫው ምን እንደሆነ ሂደቱ አስፈላጊ ነው በሂደቱ ውስጥ ተቃዋሚ ፓርቲዎች መሳተፍ አለባቸው ተሳትፎ አድርገን ያልተሻሻለ ነገር መኖሩን ማሳየት መቻል አለብን የተሻሻለ ነገር ወደፊት በሚመጡት ወራቶች ከተፈጠረ እሱን ማሳየት መቻል አለብን ግን ሪሊ አዲስ ነገር ያየው አይደለም ኢህአዴግ በዛው በያዘው አቋም ጸንቶ ምንም እንከን የለብኝም ብሎ እየቀጠለ ያለ ድርጅት ነው ይሄ ለራሱም ለሀገሪቱም የሚያዋጣ አይመስለኝም ተገቢም አይደለም መታረም ያለበት ነው እስካሁን ያየነው ነገር በዚህ ረገድ የለም ምናልባት በመጪዎቹ ወራቶች በዚህ ረገድ የተሻለ እንቅስቃሴ ከተደረገ ምናልባት ምርጫውም ላይ አዎንታዊ የሆነ ተጽዕኖ ሊኖረው ይችላል እስካሁን ባለው አካሄድ የሚቀጥል ከሆነ ግን ኢህአዴግ ካለፈው ምርጫ የተለየና የተሻለ ምርጫና ያለን የሚል ተስፋ ብዙም የለኝም አዝናለሁ ጥሩ ተስፋ ቢኖረኝ ጥሩ ነበር ግን ማያቸው ሁኔታዎች እንደዛ እንዳስብ የሚያደርጉ አይደሉም እግዚአብሔር ይስጥልኝ በጣም ነው ማመሰግነው